منو عبا بقداماتنا بقداماويانو لاي عوريو يادر غال تبلو سلامي تاسبو ينگر كوت نگر غار يمي گناين يميو كوت كستات آلن دي سيلت ايق عجو عول جي اندياوم لنگر هشالو باورات ليون نتوست يمي كست انداش انگدان گرنو انام ينگرون منج يبلت اتردهو تاهنو من مسلا لجي አንዳች ከባድ ኃይል በተቀመጥኩበት ዙሪያ ከፍተኛ ኃይልን ባረበበ ሁኔታ ድንገት ዙሪያዬን ይሞላዋል። ጥቁር ደመና መሳይ ሆኖ ዙሪያዬን ያውደዋል። በማተብኩና የእግዚአብሔርን የኃይሉን ቃል በተናገርኩኝ ሰዓት ነገሩ እንደ ኳስ ጥቅልል ብሎ ከፊት ያቅጣጫ እንደ ተወረወረ ነገር ሆኖ ይመጣና ወደኔ በቀረበ መጠን ፍጥነቱና መጠኑ እየቀነሰ ከፊት ለፊቴ ላይ ውድቅ ብሎ ይከስማል። አንዳንድ ግን ድንገት መጥቶና ኃይሉ ተዳክሞ ከፊት ለፊቴ እንዲሁ ሲከስማየዋለው እናም ይህ ነገር እኔም ብቻ ሳይሆን ያወያየኋቸውን አባቶችም እንደሚገጥማቸው ተረድቻለሁ። ነገሩ መንፈሳዊ ጥቃት እንደሆነ ብንረዳም የተለመደ የዲያብሎስ ፈተና አካል አድርገን ይቆጠርነው። መልካ መልኩ ለየት ቢልም ቅሉ እንደዚያ ነው የምንገነዘበው። አሁን ግን ነገሩን ካጫወትከኝ ነገር ጋር ሳገናኘው ለውስጥ የትርጉም ሰጠኝ። ለዚያ ነው ግርምት የፈጠረብኝ። አይ ኦርቶዶክስ፣ አይ ድንግል ማርያም ብለው በዝምታ ከቆዩ በኋላ ስም ማን ነው ሲሉ ጠየቁት። ሰላም ጤና ፍቅር በረከት ይስጥልን። በሀገር ውስጥና በመላው ዓለም የምትገኙ የቅድስቲቱ ምድር ልጆች ኢትዮጵያውያን ቤተሰቦቻችን የኢትዮጵያ አምባ ሚዲያ መርሃ ግብር ተከታታዮች እንደምን ቆያችሁን? በዛሬው መርሃ ግብራችን እጅግ ደስ የሚሉ ብዙ ታሪኮችን ስለ ሀገራችን ኢትዮጵያ ያለፈ ጊዜም ሆነ ስለ መጪው ተስፋዋ በጥሩ ሁኔታ የሚነግረን የተለያዩ የገዳም አባቶች ያስተላለፉትን ሐሳብ እንደዚሁም ደግሞ ሁላችንንም ሊያነቃን ሊያበለጽገን የሚችል ሐሳብ እጅግ በሰፊው የተካተተበት መጽሐፍ አለ። ራኤል ይባላል። በኢንጂነር እንዳላማው አራጌ የተጻፈ መጽሐፍ ነው። ከዚህ መጽሐፍ ላይ ጅግ ተወዱታላችሁ ብለን ያሰብነውን ክፍል ነው ይዘንላችሁ የቀረብነው። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ። ሁሉም ከእረፍት በኋላ ሰዓቱ ሲደርስ ተነስተው በአንድ ላይ መሄዳቸው የተለመደ ተግባር ሆኗል። ሰዓቱ ደርሶ ትጉሁ ቀስቃሽ ስራውን ጀምሯል። እናም ተነስተው ወደ አዳር መርሃ ግብሩ ሄዱ። ብላቴናው የአዳር መርሃ ግብሩን በፍቅር እየተካፈለ ነው። በዚህ መካከል ግን እንዲመጡ የሚናፍቃቸውን አባት ቢመጡ እያለ በውስጡ ያሰባቸው ነው። የሚመጡበት ሰዓት እየተቃረበ ሄደም። ዛሬም ይቀሩ ይሆን ወይስ ይመጡ ይሆን ይላል በልቡ። እንዲህ ባለ ስሜት ውስጥ ሳለ ኩንፍንፍ ያሉ አባት በሰሜኑ በር በኩል ገብተው ቀጥታ ወደ ቤተ መቅደሱ የሰሜኑ በር ሲያመሩ ተመለከተ። ትኩር ብሎ ቢያያቸው መለየት አቃተው። በአለባበሳቸው ሳይሆን በድምጻቸው ነው የሚያውቃቸውና የገቡት አባት ተሳልመው ሲያበቁ ከቤተ መቅደሱ የሰሜኑ በር በስተቀኝ በኩል ፊት ለፊቱ ቆመው ጸሎት ቀጥለዋል። ብላቴናው ማረጋጋት አልቻለም። ከጸሎታቸው በኋላ እዚያው ባሉበት ሆነው ስግደት ቀጠሉ። መርሃ ግብሩ ቀጥሏል። እኛም አባት ስግደታቸውን ቀጥለዋል። ያለምንም ድካም ስግደቱን የቀጠሉት አባት ለአንድ ሰዓት አካባቢ ያህል ከሰገዱ በኋላ ከመቅደሱ ግድግዳ ላይ በግንባራቸው ደገፍ ብለው የግል ጸሎትን አድርገው የህብረት ጸሎቱን ተቀላቀሉ። የብላቴናው ጆሮ የሚያውቀውን ድምጽ ድንገት አደመጠች። አይኖቹን ገልጦ ሲያማትር ከፊት ለፊት ያሉትና በትጋታቸው ሲያስደምሙት የነበሩት አባት ናቸው። እንዴ እኛ አባት ናቸው አለ ለራሱ። ደስታ ተሰማው። ለምን ደስታ እንደተሰማው ግን አውቅም። የወደዳቸው በጥዑም አንደበታቸውና በሚገርም ተመስጦ ሆነው የጸሎት መርሃ ግብሩን በሚሳተፉበት ግብራቸው ነው። አጠገቡ ሆነው በቀጭኑ ጥዑም ድምጻቸው የህብረት ጸሎቱን ሲጋሩ የእሱንም ነፍስ አብረው ሲመግቧት ይስማዋል። እንዲህ አይነት ተመስጦ ውስጥ የሚገባው በገና ሲሰማ ነው። እሳቸውን የሚጠባበቅበት ናፍቆት መጠን የሚያውቃቸው ያህልና
ጉዳይ ያለው ያህል በሆኑ ለራሱ ግርም ተፈጥሮበታል። ከኛ አባት ጋር ያለውን ስሜታዊ ተሰስር ከፍ ማለት ግን ለምን ብሎ የጠየቀው ከፊት ለፊቱ ይሰግዱ የነበሩት አባት እሳቸው መሆናቸውን እንዳወቀ የተሰማውን ደስታና ድንጋጤ መልሶ ዋስተዋለበት ቅጽበት ነው። ዛሬ ግን አጠገቡ አልቆሙ ራቅ ብለው የመቅደሱን ግድግዳ ተደግፈው ነው ያሉት። ምን አለ እንደሁሌው አጠገቤ ቢሆኑ ሲል መራቃቸውን አለመውደዱን ለራሱ ገልጿል። በርቀትም ቢሆን ግን ድምጻቸውን ለይቶ ሊያዳምጠው እየሞከረ ነው። በዚህ ሁኔታ የአዳር መርሃ ግብሩ ወደ ማለቁ ተቃረበ። ሲወጡ ቀድሜ ከፊት ሆኜ ላያቸው ፈልጋለሁ ሲል አስቧል። በዚህ መካከል ፕሮግራሙ እንደተጠናቀቀ ማዕጠንት የሚያጥኑትን አባት ምእመን ከበዋቸው መስቀል ሲሳለም አይቶ እርሱም ወደ ቅድስቱ ማዕከል ለመሳለም ሄደ። ቶሎ ተሳልሞ ለመመለስ አስቦ ሄዶ ተሳልሞ ሲመለስ በደቂቃ ውስጥ ሊያቸው የሚፈልጋቸው አባት ከነበሩበት የሉም። በምን ቅጽበት ወጥተው ሄዱ አለ። እንዳሰበው የማድረግ እድሉ እንደከሸፈበት ሲረዳ እያዘነ ወደ ማረፊያ ቦታው ተመልሶ አረፍ ብሎ ከቆየ በኋላ በማንቂያዋ ከረፋዱ 3 ሰዓት ላይ ነቃ። ብድግ ብሎ የግል ጸሎት ካደረገ በኋላ ቆይታውን መገምገም ጀመረ። የመጣበትን ምክንያትና በእስካሁን ቆይታው ያያቸውን ነገሮች፣ የገጠሙት ጉዳዮችን ሁሉ አብሰለሰለ። ሆኖም ብዙ ደስተኛ አልሆነም። ባለበት ሆኖ ካመጣቸው መጻሕፍት 5ኛውን ብድግ አድርጎ ንባቡን ቀጠለም። ከሁለት ሰዓት ንባብ በኋላ መዘዋወርና ወደ ሐይቁ ዳርቻ ሄዶ መዋኘት ፈለገ። እናም ወጥቶ በተፈቀዱት አቅጣጫዎች መዘዋወር ጀመረም። ከቆይታ በኋላ የዝውውሩ መዳረሻ በመጀመሪያው ቀን ጉብኝቱ ወዳገኛቸው የምስራቁ ክፍል ዳርቻ ላይ ያሉት አባት ማረፊያ ዘንድ ሆነም። የምስራቁን አባት አገኛቸው። ሰላምታ ሰጥቷቸው ትንሽ ያጫውቱት እንደው ጠየቃቸው። እሽታቸውን ሰጥተውት መጫወት ጀመሩ። ብላቴናው ስለ ገዳሙና ገዳማዊ ሕይወት ጥያቄ አንስቶ ጭውውታቸው ተጀመረም። አባም አጫወቱት። ብላቴናውም በጥቅል አምድ ኢትዮጵያ ስላለችበት ዓለም አቀፋዊ መንፈሳዊ ጦርነትና ስለ መቃተቱ አጫወታቸው። ደስተኛ ነበሩ። ስለ አውሬው እቅድና ስለ ባለሟሎቹ ብሎም ቤተ ክህነት ውስጥ ስለሚታየው መንፈሳዊ ዝለት ባጫወታቸውና አውሬው ገዳማውያኑንና ገዳማት ላይ በግዝፈትም በርቀትም ከፍተኛ ትግል እያደረገ እንደው በተረዳው መጠን ሲነግራቸው ፊታቸው ላይ እንግዳ የሆነ ገጽታ ተፈጠረ። ምን ነው አባ፣ በገዳማትና በገዳማውያኑ ላይ አውሬው ያደርጋል ተብሎ ስለሚታሰበው የነገርኩት ነገር ላይ የሚገናኝ የሚያውቁት ክስተት አለ እንዴ? ሲል ጠየቃቸው። አዎ ልጄ፣ እንዲያውም ልነግርህሻለሁ። በወራት ልዩነት ውስጥ የሚከሰት አንዳች እንግዳ ነገር ነው። እናም የነገሩን ምንጭ የበለጠ የተረዳሁት አሁን ነው። ምን መሰለ ልጄ፣ አንዳች ከባድ ኃይል በተቀመጥኩበት ዙሪያ ከፍተኛ ኃይልን ባረበበ ሁኔታ ድንገት ዙሪያዬን ይሞላዋል። ጥቁር ደመና መሳይ ሆኖ ዙሪያዬን ያውደዋል። በማተብኩና የእግዚአብሔርን የኃይሉን ቃል በተናገርኩኝ ሰዓት ነገሩ እንደ ኳስ ጥቅልል ብሎ ከፊቴ አቅጣጫ እንደተወረወረ ነገር ሆኖ ይመጣና ወደ እኔ በቀረበ መጠን ፍጥነቱና መጠኑ እየቀነሰ ከፊት ለፊቴ ላይ ውድቅ ብሎ ይከስማል። አንዳንዴ ግን ድንገት መጥቶና ኃይሉ ተዳክሞ ከፊት ለፊቴ እንዲሁ ሲከስም አየዋለሁ። እና ይህ ነገር እኔም ብቻ ሳይሆን ያወያየኋቸውን አባቶችም እንደሚገጥማቸው ተረድቻለሁ። ነገሩ መንፈሳዊ ጥቃት እንደሆነ ብንረዳም የተለመደ የዲያብሎስ ፈተና አካል አድርገን የቆጠር ነው። መልካ መልኩ ለየት ቢልም ቅሉ እንደዚያ ነው የምንገነዘበው። አሁን ግን ነገሩን ካጫወትከኝ ነገር ጋር ሳገናኘው ለውስጤ ትርጉም ሰጠኝ። ለዚያ ነው ግርምት የፈጠረብኝ። አይ ኦርቶዶክስ፣ አይ ድንግል ማርያም ብለው በዝምታ ከቆዩ በኋላ የክርስትና ስም ማን ነው ሲሉ ጠየቁት። ነገራቸው። ስራ ምንድን ነው? እንዴት ወደዚህ አይነት ማብሰልሰል እስገባ ሲሉ ደግመው ጠየቁት። አስረዳቸው። መልካም፣ ታዲያ ክርስቶስን ታውቀዋለህ አሉት። ጥያቄያቸው እንግዳ ሆነበት። አልገባኝም፣ ክርስቲያን ነኝና ማውቀዋለሁ ነው ሌላ አቋረጡት። አይደለም፣
ክርስቶስን ባንተ ውስጥ ታኖረዋለህ ወይ? አንተ ውስጥ ያለችው መቅደስ ውስጥ እርሱ አለ ወይ ማለቴ ነው አሉት። ግልጽ እንዲሆንለት ፈልገው እንደሱ ነው ነገሩ ገና ነኝ አባ እኔ ገና በማወቅ ጉጉት አንቀጽ ውስጥ እየተንደፋደፍኩ ያለው ልጅ ነኝ ብዙ ይቀረኛል ሲል መለሰ። አየህ ልጄ ፍለጋህና መንቃትህ መልካም ሆኖ ሳለ ፍለጋህና መፈለጊያህ ግን አይመጣጥኑም። ፍለጋችን ባደገበት መጠን መፈለጊያችንም አብሮ ማደግ ይኖርበታል። መፈለጊያህ ሲሉኝ ጣልቃ ገብቶ ጠየቀ። ምን ይመስልሃል? መልሰው ጠየቁት። እኔ እንጃ ምናልባት መንፈሳዊ ውቀት ሲል መለሰ። መንፈሳዊ ብቃት በሚል አስተካክለው እርሱ ነው መፈለጊያህ። ልዩነቱ ምንድን ነው? አለ ቢገባው ከራሳቸው መስማት ሽቶ። ግልጽ እኮ ነው። መንፈሳዊ ብቃትህ መንፈሳዊ እውቀትህንና ሃይማኖትህን በምግባር በመኖር የምታገኘው መንፈሳዊ ብልጽግና ነው። መንፈሳዊ ብቃትህ ደግሞ መልሶ ወደ ተጨማሪ የረቀቀ እውቀትና የእምነት ደረጃ ይወስድሃል። በዚህ ልምምድ ውስጥም ክርስቶስን ገንዘብ ማድረግ ትጀምራለህ ማለት ነው። ያ ማለት ደግሞ መፈለጊያህን አንተ ውስጥ ማሳደር ቻልክ ማለት ነው። በሕዝቅኤል አንድምታ መሰረት ቤተ መቅደስህን ማጎልመስ ተቀዳሚው ተግባርህ ይሆናል። ይሄ ደግሞ በቅዱስ ሥጋ ወደሙ ሕይወት አማካኝነት የሚሆን ነው። በዚህ ሂደት መጨረሻ ላይ መፈለጊያ ራሱ ክርስቶስ ይሆናል ማለት ነው። ያ ነው ክርስቲያናዊ ጀብዱ ማለት። ተረዳኸኝ ልጄ? አሉት። ንግግራቸውን መጨረሳቸውን እየጠቆሙና ሁኔታውን በደንብ መረዳቱን ለማረጋገጥ እያጠየቁ አዎ አባ እግዚአብሔር ይስጥልኝ። መልካም በላሁን አንድ የመጨረሻ ነገር ልንገርህና ጨዋታችንን እንቋጫለን። ስለ ሁለቱ መቅደሶች በደንብ ተረዳ። የሕዝቅኤልን አንድምታ ፈልገህ አንብብና በዚያው ጀምር። በዚህ በኩል ወደ ጥሩ ተዋህዷዊ መረዳት ትደርስ ይሆናል። ክርስቶስ ይምራህ። ሰላም ሆን አሉት። እንዲሄድና እንዲለያቸው እየፈለጉ ብላቴናው ግን ትንሽ ማውራት ፈልጎ ነበረ። ሆኖም የጸሎት ሰዓታቸውን እንደተጋፋው ተሰምቶት እንደ መሻታቸው አደረገ። እሺ አባ ሰላም ይሆኑ፣ በጣም አመሰግናለሁ ብሎ ተሰናብቷቸው መሄድ ጀመረ። ትንሽ ሄድ ብሎ ዘወር ብሎ ሊያቸው ፈለገና ዘወር ብሎ ሲያያቸው ካሉበት ቦታ አልተነሱም። ሆኖም የተመለከተው ነገር እንግዳ ሆነበት። የተቀመጡት አባት ሁኔታ ተቀይሯል። ደነገጠ። አለባበሳቸውና ሁኔታቸው አዳር መርሃ ግብር ላይ የሚከታተላቸውን አባት ይመስላል። ጉልበታቸው ላይ ግንባራቸውን አድርገዋልና ፊታቸው አይታይም። እንዴ ምንድን ነው የማየው? አለ በመደናገጥ ስሜት ውስጥ ሆኖ። በከፍተኛ ግራ መጋባት ውስጥ ሆኖና አተኩሮ ማየቱ ከብዶት ዘወር እያለ አለባበሳቸው ሁሉ ማታ ያየሁት ነው። በምን ቅጽበት እሳቸው መጡ? የምስራቁ አባትስ የት ሄዱ? ሲል በውስጡ አወራ። ማረጋገጥ ፈልጎ መልሶ ተመለከተ። ያው ናቸው። ምን የሚሉት ቅጽበታዊ መተካካት ነው? ብሎ ግራ በመጋባት ስሜት መንገዱን ቀጠለ። ትንሽ ሄድ እንዳለ ወደ ቀኝ ጥፍ ሲል በመጀመሪያው ቀን ያገኛቸውና አሁንም ደግሜ አገኘኋቸው ብሎ ሲያወያያቸው የነበረውን ቀይ አባት ከፊት ለፊት ሲመጡ ተመለከተ። ድንግጥ ብሎ በፍጥነት ወደ ኋላ ተመልሶ እንግዳ የሆኑበትን አባት የነበረበት ሐይቅ ዳርቻው ላይ የተቀመጡበት ቦታ ላይ ለማየት ሞከረ። የሉም። ምን? አለ ጮክ ብሎና በሆነው ነገር ግራ ተጋብቶ። ሁኔታውን ተረጋግቶ ለማጤን እየሞከረ ዞር ብሎ መንገዱን ሲቀጥል ቀዩ አባት ወደ ቀኝ ከታጠፈበት አቅጣጫ ብቅ አሉ። በመደናገጥ ስሜት ውስጥ ሆኖ በፍጥነት ወደ ቀዩ አባት ዘንድ ደረሰ። አባ አለ። ሰላም ልጄ፣ ምን ነው መደናገጥ? ደህና አይደለህም? አሉት። አሁን የእርሶ በዓት ጀርባ ዳርቻው ላይ ቁጭ ብለን ስንጨዋወት ነበር አይደል እንዴ? በየት ሄደው ነው? ከየት ነው የሚመጡት? አላቸው። በክርስቶስ ስም ብለው አማተቡና እረ ልጄ እኔ ገና አሁን መመለሴ እኮ ነው። 4 ሰዓት ገደማ ላይ ወደ ላይ ወጥቼ ነበርና ገና አሁን መመለሴ ነው። እስኪ ተረጋጋ አሉት። እንዴ አሁን ሳወራ የነበርኩት ከእርሶ ጋር እኮ ነው። ምን ማለት ነው? ምንድን የሆነው?
سيل ملسو تناغرا قوي قوي لجي ترقاقا نا تكتلي بلو كأني جوني زوت ودبا اتاتشو كوسدوت بوخالا اسك امتوتنا يهونو نگرت ايقوت السوم نگراتشو كادم متوت بوخالا عيدهنا انيس ليلا مسلوي نبر الدلنيانه اندفك قالو يهون اللي برتا كزياوش اونتاو اني متاخوت اونو ساونت بدن قاطي تمتوال قالو بوخالكو بل هيدنا واينتهم تاتبهم ودمارا فيه تملس بسامينو يدسيتو كفل بتيد مچوبو تالة مئمناننم زياوات تاتقام عايزوه برتا بل هيد قالوت ارسوم نگرون يتردابم يمسل هونيتا الشيابا ملكام جزي امسجن اللو بلو تلياتشونا قزون ودا دسيتو سامينا يدار تشادر رقم بهونو نگر بزو دبلق لك يالو سميتوش يتساموتنو نگرو هل ملوي سونت يلال يدقاق قمم بهونم بسطو تيبيت سرادس تنيانو عبونا هيرو تاملاك بيتا كريستيان سيدرس سألوت كادر رقابو حالا وده سامينو يهايو قدار تشاكت عجا تقوازم وده سامين مسراك عقت عجا يمتوسد كأجن منغدا قينتو بزياد تشاكت عجا وده دار تشاو سيوتا بزو مئمنان ايوانيونا ايتات اواغينيات شو عداراشوست كغونو بغراو بكولي ميارفو تلجوش اياد شونا النرسوغار واناون تاكالاك قلم النرسوغار واناون تاكالاك قلم وطاتو تشو يدلجي لجوش سلهونو وانا بت آمي جلالو ادغتات شو كايو كغارناونا ينسون اهلاي هوننجي ارسو مي جلال يوانو دباب هلو نگر اسرستو كدنگات يو سميت اندي لاكك بت آمي جردونو كوانو بوهالا وده ما رفيا كفلو تامل لسم سمن ساعت قده ما هونوال عرف فبلو سياب سلسل عبات عريكو تززالوت سلكو نانسطو دول اللاتشو سلكات شو تقرى يس عالي لراسو هيلو انده منعلو ممهر يميل دمز تسمو انده چرنتو عالو حبا يتمسجن ايهون ارسون ديتنوت انتو تاو ميك ربين بيجي نبركو عالاتشو يك ارتالجي لماد هونو يس چگرال كبرو يسفا دهناني تلان تسلقوا يسرام نبرا ما تتشي ما تتشيو تتملسكوين زاري لاغنيو تتشلالو سيل تياكي وناس كتلم وناتنو لجي سلكي زق نبرا سرالاي نبركو ما متاك تتشلاله نا قالوت دسالو الشابا اهونو نومتالو بلو تسنافتواتشو ودساتشو قزون جمرم منكدو نافتنو بيتاتشو زند درسم بمسراقو يبيتاتشو دجاف بكل قمو سلام ابا ديتوالو متتشالو سيل عسامتو تناقره انكوان دنامت احلجي بلاوت بكالو سلام تاتلو عوطو انديك امت اما ززوت تاري كنياونا دفارو لج زاري سمندنو متتش عوطين عالوت ويجيتاتشو لماس جمري يموكرو كرا إيل مزعف لاي نبرا كادا مزيل ياك ربن الله چون صحوف ودنان تيادر رسنو را إيل مزعف با إنجينر اندالامو عراجي نو يتزعفو إنجينر اندالامو عراجي ببهر دار يونيورسيتي يسيفيل مهندسنا ممهر ينگره هيوت نگره يتوب يعنا سنسب تمرا ماري ينيترو مهندسنا حلا في النتو يتوسنا يقل كوبانيا مسراچنا وانا سراس كياجنا چو بزي مزعفات چو لاي سلا إيطوبيا سلا هاجراتشن عند زيهم دمو راساتشنن انديت ملوات اندال لبن بعد تاك علي سلا ميمت او يإيطوبيا يتنسا اي زمن لاي راساتشنن انديت بيكو مادرقن دنيشل راساتشنن انديت بيكو مادرقن دال لبن لتنسا ايو زمن منقد يميت ارق جيك جروم مزعافنو يهدر رسون انيه تالاك يزيه مزعاف دراسيم ودا إيطوب امبا ميديا متو ترو ويجيتنا انترفي عدرغنان السونم انترفي بقربكن ودن نانتنا درسالن نانتا جنس كزاو يهنن رائيلي تبالون مزحاف اجين تاچو بتانبوت بزو نگر تاترفو بتالاچو سنلاچو يأونتنو اجيك بتان بزو ومتاترفو بتمزحفنو عبراچون سلن براچو سلتكتاتلاچون اجيك عدرغنن نامسجنالن يه ايتوب انبا ميديانو با ايتوب اعينت منجد